የጠቅላይ ሚኒስትር አብይ አህመድ ድንቅና ምርጥ ግጥሞች። ውድ ያሳሜዳ ታዳሚዎቻችን አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድን በስነ ጽሑፍ ችሎታቸው በርካቶች አደንቆላቸዋል፣ ይመሰክሩላቸውማል። ጠቅላይ ሚኒስትሩም ከዚህ ቀደም ባሳተሟቸው በርካታ መጻሕፍቶች ላይ ይህንኑ የስነ ጽሑፍ ችሎታቸውን አሳይተዋል። ጠቅላይ ሚኒስትሩ ለየት ባለ መልኩም የግጥም ችሎታ አላቸው። በተለይም ደግሞ በየመጻሕፍቶቻቸው በየምዕራፉ መጀመሪያ ላይ የሚያስቀምጧቸው ግጥሞች እጅግ የረቀቁ የሚያስገርሙና ደስ የሚሉ የሚጣፍጡም ናቸው። እኛም ታዲያ ለእናንተ ለውድ ታዳሚዎቻችን ከመጻሕፍቶቻቸው ላይ ሰብሰብ አድርገን ግጥሞቻቸውን ልናደርሳችሁ ነው። እንደዚህ አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ የአበው ውብሂል ከችግር አላቆ መፍትሄን ቢጠራም እሾህን በእሾህ ለችግር አይሰራም። እናም መንገዱን ለውጦ ሌላ ሐሳብ ለማዝመር ልብ ካልቆረጠ ከሆነ ስስታም በችግር አምጫ ሐሳብ ችግሩ አይፈታም። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ እግዚአብሔር ለጥበቡ ለእኩይ ለሰናይ ኃይልን የቀመረ ሥልጣንን ያኖረ ጋንዲና ሂትለርን በአንድ ዓለም ፈጠረ። ቀዳሚው ኗሪ ኃይል በያዘው ሲዘወር ሲመራ ባጉል ቃል የማንዴላ በትር ናዚም ላይ ይወድቃል። ያሳዝናል። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ የእውነት ለመምራት የስኬት ተምሳሌት እንዲሆን መምራት ውል እንዲስሩ መምራትና መግዛት አይጥፋህ ድንበሩ። ለምትመራው ጀማ ራስህን ካልሰጠህ ስስቱን በመተው እኔ ያለቀን ነው መሪ የሚሞተው። የመምራት ኃይልህን በቅንነት ያዘው በጥበብ አጽድለው ምክንያቱም ተመሪ ውስጥ ነው የመሪ ድም ያለው። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ ምን ነካው መንገዱ አንዴ ስሙኝማ መንገዱ ምን ነካው እኔን የጠመደ ርቄ እንዳልጓዝ እግሬን የጠመደ ጥርጊያ ነው መንገዱ ምቹ እየተባለ እኔ ስሄድበት እሾህ አበቀለ። ቁልቁል ነው አይደክምም ሲባልለት ከርሞ እኔ መድረሴን ሲያውቅ ዳገት ሆነ ደግሞ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ እትዬ የት ልደር እካብ ላይ ብሠራ እባቡ መከራ ዛፍ ላይ ብሠራ አሞራው መከራ ምድር ላይ ብሠራ እረኛው መከራ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ ልጓዝ ስትልኮ መድረሻውን መትለም ያሳቢ ጸጋ ነው። ከደመ ነፍሳውያን እንለይበት ዘንድ ተፈጥሮ ያለበሰን ከላይ የተቸር ነው። ከመጓዝህ በፊት ግብህን ማስመሪያ ነፍስ ተሰጥቶሃል። ምክንያቱም ውዴ አንተን ጎርፍ ያይደለ ሰው አርጎ ፈጥሮሃል። ይሄ ካልሆነ ግን መድረሻውን ማያውቅ ህልሙን ያልመተረ ተጓዥ እንደ ልቡ የደረሰበት ነው የመድረሻ ግቡ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ የታሪክህ ድርሳን ተገልጦ ሲነበብ አልፈህም የማያልፍ ልብ ላይ ያተምከው ከታጣበት ቀለም ኖርኩኝ ብትል እንኳን አዎ ኖሯል የሚል አንድም ፍጡር የለም። ደግሞም በዚያኛው ገጽ እሱ ማን ነው ሲባል እሱ እኮ ተብሎ በበጎ የሚነሳ በኩራት የሚወሳ ካለህ ቅዱስ ተግባር ለሌላው የሚጠቅም ሞት ሥጋህን እንጂ
ያንተን ያውነት በፍጹም አይነጥቅም። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ መከላከያዬ ያገር መከታዬ ለሀገርህ ክብር የከፈለው ዋጋ ያነሰው ይመስል እንዴት በወገኑ ከኋላው ይወጋ። ሀገር በነጻነት ከፍ ብላ እንድትኖር ቀናብዬ እንድሄድ በዜግነት ክብር ለኔ ለወገኑ ራሱን ሲሰዋ ሞቶ ሲያቀብለኝ ጣፋጭ ድል ጽዋ ባይኔ በብረቱ አይቻለሁና መከላከያዬ ከፍቅር ጋር ክብሬን የውልህንካ ስንቂውን ለድልህ በህዝብህ ተመካ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ ሀገሬ እምዬ ሀገሬ ቀለሜ ህልሜ እንኳንና በሕይወት በሞትም የማይሞት የፈጸምነው ገድል ያኖርነው አሻራ ቢኖርም ዘላለም ካባይ ግድብ ጋራ። እምዬ ሀገሬ ቀለሜ ህልሜ ክብርሽ ከፍ ብሎ ከሰላምሽ ጋራ ለዓለም ሁሉ እንዲታይ እንደ ንጋት ጮራ ክንፍ ሆነው እግሮቼ በበረርኩ ለሥራ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ ስለታም ሰይፉን ባናትህ እንደ ፍላጻ አንባርቁ መሬት የሰፋ ወደ ታች በግሩ ተረከዝ ጨፍልቁ በሽንፈት ገደልህ ማል ተማጽኖ ሲላወስ በንባ ባዝራ እንደሚገራ ጋላቢ ልጓሙን መዳፍ ያስገባ ቁጣውን ዋጥ ያደረገ ጸላት መሆንህን ሳይፈራ ሰይፉን አፎት መልሶ እግሩን ከላይህ ያነሳ ከመግደል ራሱን ያራቀ በምህረት ነፍሱን ያጸና ሀገር ያሻውን ይበል ለኔ ግን እርሱ ነው ጀግና። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ መዳፌ የአምስጣቶቼ ስር ሰው የመሆኔ ምስጢር አወይ ይህ መዳፌ ተጭኖ በአፌ በዘመን ብያኔ ከማንነት ርቆ ባርምሞ መቀመጥ ተጠቦ ተጨንቆ መኖር እዚያናዚህ ይመስል ያልበቃው የሌላ መዳፍ ራብ ናፍቆት እያጠቃው በመታጠብ ሰበብ ራሱን ይጨብጣል አለመማር ለካ ከመማር ይከብዳል። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ የዘመን ቅኔ የሰው ልጅ ለዓለም መዳፉ ወጌሻ አንደበቱ ሐኪም የወንድሙን ቁስል ቀርቦ የሚዳብስ ሲወድቅ የሚያነሳ ለተራበም ያጎርስ የወገኑ ጧሪ የሞተን ቀባሪ የሰው መድኃኒቱ ሰው እንዳልነበረ ሁሉንም በሩቁ ዘመን ተቀየረ ወራሪ ሲመጣ መሸሽ ተጀመረ ሰው መቅረብ አስፈራው የማይሆነው ሆነ ጠላቱን ሊያሸንፍ በሩቅ ተወሰነ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ ባንዴት ይጀመራል የሺህ ማይል ጉዞ ወደ ኋላ የለም ርፍን በእጅዞ የዋህ ማዶ ያያል አይኑ እየማለለ ወርቅ ብር አልማዙ እግሩ ስር እያለ ግን ተደበላልቆብህ ሜዳው ከገደሉ የመለወጥ ምስጢር ከጠፋብህ ውሉ ባዶ መዋተት ነው ከንቱ ምኞት ሁሉ ለአገር ለሰፈርህ ቢታጣለታቻ ጎጆህን ብትቀልስ ከባህር ዳርቻ አሳሳታ ሰግር መረብሳት ዘረጋ ልመና ጸሎትህ ቢመሽም ቢነጋ መብላት ብቻ ሆኖ መስራቱ ካቃተህ ጠጠር ትለቅማለህ አልማዝ ላይ ተኝተ። አቢቹ ነጋ ነጋ ቆሬሲ ወራኒኒ ቢዩቱ ነጋ ነጋ አማሲናርኪ ሎሬቱ የግጥም ብዕራቸው እየተባ አጻጻፋቸው የሰላ መሆኑን እንግዲህ ከግጥሞቻቸው
የተረዳችሁ ይመስለኛል። እኔም ወጣ ብለን ጸቅላዩን ደግሞ እንዴ በጓዳ ብዕራቸው እንዴ ከመጻፍ ታለማቸው እንቃኛቸው ብዬ ግጥሞቻቸውን እንዴ አደረስኳችሁ። ውድ ያሳሜዳ ታዳሚዎቻችን አሳሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ከኛ ጋር በተሰብ ይሁኑ።